ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በየለችበት ሰላምና ጤናን ፍቅርን እየተመኘንላን አዲሱ አመት ከገባ አምስተኛ ቀንን አስቆጥረናል ማለት ነው። ከአዲስ አመት ባሻገር ከበዓሉ ባሻገር ማለት ነው መስከረም ወር ትምህርት ቤቶች የሚከፈቱበት፣ መምህራን ለእውቀት ልጆቻቸው እውቀትን ለማካፈል ስር ጉድሎች የሚሉበት፣ ተማሪዎች ደግሞ ከእውቀት መምህሮቻቸው አባቶቻቸው እውቀትን ለመቅሰም ዝግጅት የሚያደርጉበት፣ ትምህርት ቤቶች በአጠቃላይ ዝግጅት የሚደረግበትና ሽር ብትን የሚባልበት ወቅት ነው። ብዙዎቻችን ወደኋላ እንደመለስኳችሁ እርግጠኛ ነኝ። ታዲያ ወሩ የትምህርት መከፈቻ ወር እንደመሆኑ መጠን ከትምህርት ከመከፈቱ አስቀድሞ የኮልፌ ኮምፕሬሲቭ ትምህርት ቤት የኢዩኤል የ50ኛ ዓመት በዓሉን ለማክበር ዝግጅት ላይ ይገኛል። በዚህ ዝግጅት ላይ አትሌት ኃይሌ ገብረስላሴ ድምፃዊ ጎሳዬ ተስፋዬንና በርካታ ስነጥሮችን ላስተማረው ለኮልፌ ኮምፕሬሲቭ ትምህርት ቤት 3000 ደብተር ድጋፍ ሊያደርግ ነው። በ1964 ዓ ም እንደተመሰረተ የሚነገርለትና በአዲስ አበባ ከተማ ካሉ አንጋፋና ተወዳጅ ትምህርት ቤቶች አንዱ የሆነው ኮልፌ ኮምፕሬሲቭ ትምህርት ቤት አንዱ ነው። በዚህ ትምህርት ቤት ተምረው ጥሩ ደረጃ ላይ ከደረሱት መካከል ዶክተር ሻለማው ገረመው ደንበቡ የነርቭ ሐኪም፣ ፕሮፌሰር እንግዳው አበበ፣ ታላቁ ደራሲ ጌታቸው በለጠ፣ ሁለገቡ አርቲስት አዳነች ወልደ ገብርኤል፣ ሁለገቡ አርቲስት ሽመልስ በቀለ፣ ድምፃዊ ጎሳዬ ተስፋዬ፣ በስፖርትና በመንግስት አመራርነት የሚገኙት ተስፋዬ ኦሜጋ፣ ታላቁ የእግር ኳስ ተጫዋች አኗር ያሲን፣ ጋዜጠኛና ደራሲ ሻለቃ ወይናረግ በቀለ የወታደር ልጅ ነኝ በሚል ገጠመች፣ ጋዜጠኛ አዚብ ታምሩ፣ ታላቁ ገጣሚ ኤፍሬም ስዩም፣ ኮሜዲያን ስንታየው ክፍሌ ቤቶች ድራማ ላይ፣ ድምፃዊ ዘሩባቤል ሞላ፣ በበጎ አድራጎት ስራው የምናውቀው የባዩሽ ኮልፌ መስራች እንዲሁም አስተባባሪ ብላቲናው ሄኖክ ፍቃዱ፣ በባህላዊ ውዝዋዜና በባላገሩ ዳኛ ይድነቃቸው ይልማ ከብዙ ጥቂቶች ይጠቀሳሉ። ይህ የኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀድሞ ስሙ የኮልፌ ኮምፕሬሲቭ ትምህርት ቤት 50ኛ ዓመት የወርቅ ኢዩቤልዩ በዓሉን የፊታችን እሁድ መስከረም 7ና 8 ቀን 2015 ዓመተ ምህረት በተለያየ ዝግጅት በድምቀት ለማክበር ዝግጅቱን አጠናቋል። በፕሮግራሙ ላይ ሙዚቃ፣ የኮሜዲያን ጨዋታ፣ ግጥም በጃዝ ዳንስ ሰርከስና የተለያዩ ሽልማት የሚያስገኙ የመዝናኛ ዝግጅት ይቀርባሉ። ከዚህ ባሻገር የፌዴራልና የአዲስ አበባ ፖሊስ ማርሽ ባንድም በፕሮግራሙ መከፈቻ ቅዳሜ መስከረም 7 ቀን 2015 ዓ.ም ጣዕመ ዜማዎችን የሚያቀርብ ሲሆን በዕለቱ ክብር ዶክተር ሙላቱ አስታጥቄ፣ ክብር ዶክተር ዳዊት ይፍሩ፣ አንጋፋው አርቲስት ሲሁን ተፈራ፣ መምህርና ደራሲ ኃይለመለኮት መዋዕል እና ሌሎችም የክብር እንግዶች እንደሚገኙ የበዓል አዘጋጅ ኮሚቴዎች ዛሬ በትምህርት ቤቱ ለሚዲያ አካላት በሰጡት መግለጫ ገልጸዋል። የበዓል አዘጋጅ ኮሚቴዎች በዓሉ ከመከበሩ ባሻገር ትምህርት ቤቱ የሚያስፈልጉት የትምህርት ግብዓቶችን በማሟላት በኩል ሰፊ ስራዎች እየተሰሩ ሲሆን ከነዚህ መካከል ሻለቃ ኃይሌ ገብረስላሴ ከ3000 በላይ ደብተር የሚያበረክት ሲሆን ቡና፣ እስክሪብቶና አዲታቱር እና ትራቭል ለመምህራን ሽልማትና የትምህርት ቤቱን መጻፍ ድጋፍ የሚሆን ስጦታ በርክተዋል። እንኳን አደረሳችሁ፣ እንኳን አደረሰን። በብዙዎች ነፍስ ውስጥ በጊዜና በእውቀት ምንዳ የተበረከተ የህይወት ምልክት በጋራ አለን። አዲስ ዓመት ማዕዛ ጋር መስከረም 7ና መስከረም 8 ቀን 2015 ዓመተ ምህረት ትምህርት ቤታችን የወርቅ ኢዩቤልዩ ድግስ አለ። አንዳንድ አዲስ ዓመት ኮርማን ብርሃን ሲያርፍበት የወግ የሚወግድ ነው። ምንም እንኳን እንዳምናው ጸናም ችግሮች ቢኖርም ምጥን ታሪክና ጥበብ ለሚንተራስ ትውልድ የሚሰርዘው እንዳይበዛ የእውቀት መጫት እያስገባ የረሳውን የጎደለውን
ከእግሩ ስር ይጥላል። እውቀትን እግር በእግር ተከትላችሁ ለ50 ዓመታት በትምህርት ይሹ ለምለም መስክለች ለተመላለሳችሁ ሁሉ በድጋሚ እንኳን አደረሳችሁ። መስከረም 7 ቀን 2015 ዓመተ ምህረት ከሰዓት ከመሶብ የባህል ባንድ ተወዳጅና ኩንታል ገጣሚና ደራሲያን እንዲሁም ይገኛሉ። ደራሲና ባለቀኒ ኤፍሬም ስዩም፣ ገጣሚ በላይ በቀለ ወያ፣ ገጣሚ ኤልያስ ሽታሁን፣ ገጣሚ አስታወሰኝ ረጋሳ፣ ገጣሚ ኤፍቲማክ እንዲሁም ይገኛሉ ማለት ነው። በድጋሚ እንኳን ለ50ኛ ዓመት አደረሳችሁ። በዚህ ትምህርት ቤቶች ለተማራችሁ ላስተማራችሁ መምህራኖች በሙሉ ማለት ነው መምህሮቻችንን እናመሰግናለን እያለን እንዲሁም እንኳን አደረሳችሁ እንላለን። በዚህ ትምህርት ቤት ውስጥ የሚከበረው በዓል ልጆቻችሁ ከውጭ ሀገር ወደ ሀገር እንደገባችሁ እናውቃለን። በተለያየ ዝግጅት ልዩ ዝግጅት እንዳላችሁ እናውቃለን። ግን መረሳት የሌለበት ኮልፌ ኮምፕሬሲቭ 50ኛ ዓመቱን በዓል ሲያከብር ለኮልፌ ልጆች ብቻ ሳይሆን በዛ ትምህርት ቤት ውስጥ ለተማሩ ተማሪዎች በሙሉ በተለይ ለመርካቶ ልጆች፣ ለአትቪስተራ ልጆች፣ ለመሳለሚያ ልጆች፣ በተለያየ ለጦራይሎች ልጆች፣ ለአስኮ ልጆች እንኳን አደረሳችሁ። በርካታ ሰዎች በዚህ ትምህርት ቤት ውስጥ እንግዲህ ያው ልዩ ጊዜ እንዳሳለፋችሁ እርግጠኛ ነን። በዚህ ፕሮግራም ላይ ለምትገኙ በሙሉ በእውነት በጣም ነው ደስ የሚለው። ከዚህ ባሻገር ለዚህ ትምህርት ቤት የተዘፈነ ዘፈን አለና ለእናንተ ጋብዛችኋለሁ። እኔ ግን ከወዲሁ ያወጣ ትንሽ ቀረ እያለኝ ማለት ነው በቦታው ባለመገኘቴ፣ ትምህርት ቤታችንም ሰፈራችንም ስለሆነ ማለት ነው በቦታው ባለመገኘታችን ቀረ ቢለንም፣ ነገር ግን ማለት ነው ደስታዩን የትኛውም ቦታ ላይ ሆነ እናጣጥማለን። እንደኔ ሆናችሁ ከርቀት ደስታ የምታጣጥሙ ሁሉ እንኳን ደስ አላችሁ። በድጋሚ ልዩ ቀን እንደሚሆን ተስፋ እናደርጋለን። መልካም ጊዜ፣ መልካም Yeah.